ስር ኪንታሮት አለ አያራምደኝም ብዙ ጊዜ ቆይቷል ይሄ ነገር ምንድነው ቢኤስ ሲጠይቅ ቤተሰብም አይነግረኝም ምን እንደሆነ ማንንም አይነግረኝም ይሄ ነገር ከባድ ነገር ነው ይላሉ እንጂ ምንነቱን የሚነግረኝ ሰው የለም አንድ ጊዜ ወልጄ አራስ ነበርኩኝ የሱን ፕሮግራም በጣም እከታተላለሁ ይሄ ፕሮግራም እየተከታተልኩኝ በሚያማቹ በወቃላ ሁሉ ነገራችሁ ላይ እጃችሁን ስክሪኑ ላይ ጫኑ ሲባል ሁለት እግሬን አስቼ ስክሪኑ ላይ አደረኩኝ እስክሪኑ ላይ ሳደርግ እግሬ ላይ ያለው ኪንታሮት በልውስ መልክ ነው ተቦጭቆ የወጣው። እግሬ ላይ ያለው ኪንታሮት በልውስ መልክ ተቦጭቆ ወጣ። በመጀመሪያ አያራምደኝም። ምን አደረግሽ? ምንም አላደረኩም። እግሬን ብቻ ብድግ አድርጌ ስክሪኑ ላይ አደረኩኝ። እሺ። ስክሪኑ ላይ አደረኩኝና ተውኩ በቃ። ከዛን ወጥቼ ህፃኔን አስተኝቼ ተነስቼ ታጠብኩኝና አደርኩ ዋልኩ በሶስተኛው ቀን ሳይው ነገሩ ልብስ መስሎ በልብስ መልክ ተቦጭቆ የለም ከዛ በሄደት ደግሞ እግሬ ላይ ምንም ነገር የለም አሁን ጭራሽ ምንም ነገር ጠፋ ከዛ ምንም የለም አሁን ባካችሁ ለኢየሱስ ክብር አስገቡሲ ክብር ይሁንለት እጃችሁ ሰርጉና ፎስሽ ይጽና በለዋል አሜን